የህወሓት ጁንታ የማህበራዊ ትስስር ገጾችን በመጠቀም ከፍተኛ የሆነ የስነ ልቦና ጦርነቶችን ሲያከናውን እንደነበረ የኢንፎርሜሽን መረብ ደህንነት ኤጀንሲ አስታወቀ። በህወሓት ጁንታ አማካኝነት በቀን እስከ 25000 የሐሰት መረጃዎች በትዊተር ሲሰራጩ እንደነበርም ነው የኤጀንሲው ምክትል ዋና ዳይሬክተር አቶ ከፍያለው ተፈራ ያስታወቁት። ጁንታው ዲጂታል ወያኔ የተባለ የሐሰት መረጃዎችን የሚያሰራጭ ቡድን በማቋቋም በበላይ ነት ሲመራ እንደነበርና የሳይበር ተፋላሚዎችን በመቅጠርም የኦሮሞ ብሔር ተወላጅ መስለው አማራን የአማራ ብሔር ተወላጅ መስለው ደግሞ የኦሮሞን ስም ሲያጠለሹ መቆየታቸውን ምክትል ዳይሬክተሩ ገልጿል። ባሰት ፕሮፖጋንዳው በጥቅም የተሳሰሩ የውጭ ዜጎችም ጭምር የዘመቻውን አካል ማድረጋቸውንም ለማወቅ ተችሏል ተብሏል። በዚህ ዘመቻ በቀን ሐሰተኛ ትዊተሮች የሃሽታግ አካውንቶችን በመክፈት ከ13000 እስከ 18000 ሐሰተኛ መረጃዎችን ሲያሰራጩ እንደነበርም ነው የተነገረው። ከሐሰተኛ መረጃዎቹ መካከለም በትግራይ ተወላጆች ላይ የዘር ማጥፋት ዘመቻ እየተፈጸመ እንደሆነና በመላው ሀገሪቱ የትግርኛ ተናጋሪዎችን ተነጥለው የጥቃት ኢላማ እንደሆኑ በማስመሰል መዘገብም ይገኝበታል ተብሏል። በህግ ማስከበር ዘመቻው ወቅት የህወሓት ጁንታም የሀገሪቱን የሚዲያ ተቋማት አገልግሎት ለማቋረጥም ሙከራ አድርጓልም ተብሏል። በዚህ የጥቃት ኢላማ ከነበሩ ሚዲያዎች መካከል የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ዋልታና ኦቤን ዋንኞቹ እንደነበሩም ተገልጿል። ፋናና ሌሎች መሰል ሚዲያዎችንም ስርጭትን የማቋረጥ ተግባር የመፈጸም አዝማሚያዎች እንደነበሩም የኤጀንሲው ምክትል ዋና ዳይሬክተር አቶ ከፍያለው ተፈራ አስታውቋል። ሆኖም ኤጀንሲው በወሰደው ቅድመ መከላከል በሚዲያዎቹ ላይ ሊደርስ የታሰበውን የጠለፋ ተግባር ለማክሸፍ መቻሉንም ጠቁሟል። ከዚህ ባለፈም በውጭ ሀገራት ከሚገኙ ጽንፈኛ ቡድኖችና ሚዲያዎች ጋር በመናበብ የተለያዩ የጥፋት እንቅስቃሴዎችን ሲያከናውኑ ነበርም ተብሏል። የጥፋት ቡድኑ OMN TV-ን ጨምሮ ኢትዮ 360 ከሚባል የማህበራዊ ትስስር ገጽ ጋር ሲሰሩ መቆየታቸው ተገልጿል። ከዲጂታል ወያኔ በተጨማሪም ሌሎች የጥቅም ተጋሪዎች በጥፋት ዘመቻው ተሳታፊ የነበሩ ሲሆን በግለሰቦች ደረጃ ከ50 እስከ 500 የሚደርሱ ሰዎችን በስራቸው በማሰማራትና ክፍያም በመክፈል ጥቃት ለማድረስ መሞከሩም ነው የተገለጸው። እዚሁ ጉዳይ ላይ እንቆያለን ተመልካቾቻችን። ተጨማሪ መረጃ እንዲሰጡን የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር ዶክተር ሹመቴ ግዛውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን ዶክተር፣ እንደምናመሹ? ጤና ይስጥልኝ። አመሰግናለሁ። በጣም እናመሰግናለን። ቀደም ሲል ዘርዘር ያሉ ጉዳዮችን ከነበረው ሐሳብ ስንመለከት ነበርና ምናልባት የጁንታው ተላላኪዎች በተለያዩ የማህበራዊ ሚዲያ ዘዴዎች ምን አይነት እኩይ ተግባራትን ሲያደርጉ ነበር ቀዳሚ ጥያቄን አድርገው። እንግዲህ ቀደም ሲገለጽ እንደነበረው ኤጀንሲያችንም እንዳስተዋወቀው ማለት ነው የህያጥፊ ቡድን የሳይበር ምህዳሩን በከፍተኛ ሁኔታ ቅድመ ዝግጅት በማድረግ ሲጠቀሙበት እንደነበረ ያው ሁላችንም ስንከታተል ነው የነበረው ነታ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ ተከፋዮች ነበሯቸው በሀገር ውስጥ በውጪ ያቋቋሟቸው ዲጂታል ያኔ የሚባለው ቡድን የሚመራቸው የተለያዩ ቡድኖች ነበሩ ማለት ነው። ስለዚህ እነዚህን የሐሰት መረጃዎች በማደራጀት በማዘጋጀት በማሰራጨትና እንዲደርሱ ወደሚፈልጓቸው አካላት ግለሰቦች ወይም ተቋማት ጭምር እንዲደርሱ ለማድረግ ከፍተኛ ሙከራዎችን ሲያደርጉ ነበር ማለት ነው። ሌላው የሳይበር ጥቃቶችን በተመለከተ የተለያዩ መረጃዎች ሲወጡ ነበር ሰሞኑንም ጭምር ከዚህ በፊትም በነበሩ ጊዜያትና እርሶ በሚመሩት ተቋም ምን አይነት የመከላከል ስራዎች ሲሰሩ ነበር? ምን ውጤትስ ተገኘ? የሳይበር ጥቃቶች ያው እኛ የ247 ተግባር ስላልን ስራ ስለምንሰራ ከዚህ ከአጥፊው ኃይል ሊመጣ ይችላል ብለን እንገምታለን። ነገር ግን ይሄ አጥፊው ኃይል ቢኖርም ባይኖርም የሳይበር ጥቃቶች በማንኛውም ጊዜ ሊከሰቱ ስለሚችሉ ቅድመ ዝግጅቶችን በማድረግ አስፈላጊውን ዝግጅት አድርገን የሳይበር ጥቃቶችን እየተከላከልን እንገኛለን። ነገር ግን ይሄ አጥፊ ኃይል ከተዘጋጀባቸው ሀገርን የማተራመስ አጀንዳዎች መካከል አንዱ የሳይበር ጥቃት መፈጸም እንደነበረ ኦልሬዲ መረጃው ስለነበረን የሳይበር ጥቃት እዚህ እኛ ሀገር እንደ ባለም አቀፍም ደረጃ በሀገር አቀፍም ደረጃ
በእነዚህ ጊዜያቶች ለምሳሌ ኮቪድ-19 ወረርሽኝ ከተጀመረ ጀምሮ የሳይበር ጥቃት በጣም ጨምሯል። በጣም በርካታ አገልግሎቶች ሰዎችም ጭምር ኦንላይን ስለሚሰሩ አገልግሎቶችም ኦንላይን ስለሆኑ እኛም ሀገር ብዙ ነገሮቻችን ወደ ኦንላይን እያስገባን ስለነበር ሌሎች ባለም አቀፍ ደረጃ ያሉ ተቋማት ላይ ጭምር ይቃጣ እንደነበረው እኛም ጋር ሲቃጣ ነበር ማለት ነው። ለዛ ቅድመ ዝግጅት አድርገን አስፈላጊው ዝግጅት ተደረገ በኋላ ጥሩ የመከላከል ስራ ሰርተናል ማለት ነው። ከዛ ቀጥሎ ከኛ ከህዳሴ ግድብ ውሃ ሙላለም ጋር ተያይዞ አሁን ሀገራቸው ለጥቅሳቸው የማልፈልጋቸው ቦታዎች ከዚህ ሀገር ነን እያሉ ጥቃት ሊፈጽሙ ሙከራ አድርገውብናል። የተወሰኑ የደህንነት ሽፋን የሌላቸው ድረገጾችንም ጭምር ለማጥቃት ሙከራ አድርገዋል እኛ ሀገር ላይ ማለት ነው። ሶስተኛው አሁን ካለው ነባራዊ ሁኔታ ጋር ተያይዞ ቅድም እንደገለጽኩት አንዱ ሀገርን ለማተራመስ የሚጠቀሙበት ዘዴ ወይም ደግሞ የሚጠቀሙበት መሳሪያ የሳይበሩ ሊሆን ስለሚችልና ከዛም ጋር ብዙ ትስስር ኖሯቸው የቆዩ ሰዎች ስለነበሯቸው ይሄን ሊያደርጉ ይችላሉ ብለን አስበን ቅድመ ዝግጅት አድርገን አስፈላጊውን የመከላከል ስራ ሰርተናል ማለት ነው። ስለዚህኛ ላይ የደረሰ ጥቃት ይለም ማለት ነው። ሌላው ቀደም ባለው ዘገባም ስንመለከት የነበረው የሚዲያ ማፈኛ ወይንም ጃመሮችን በመጠቀም መገናኛ ብዙሃንን የማፈን ሙከራ አድርገው ነበር የሚል መረጃ ነው። ይህንን ሙከራ በማክሸፍ ረገድስ ከሽፏል። ስለዚህ በማክሸፍ ረገድ ውስጥ ኢንሳ የነበረው አስተዋጽኦ ምን ነበር? እንግዲህ ኢንሳ ይሄ ህግን የማስከበር ስራ ሲጀመር ሚዲያዎች ላይ የማፈንና ሚዲያዎችን የማስተጓጎል ስራ ሊሰሩ ይችላሉ የሚል የራሳችን የሆነ ግምት ነበረን። ከዛ ጋር ተያይዞ ምን አይነት መሳሪያዎች አሏቸው እነሱ? ምን አይነት ሲስተሞች ሊጠቀሙ ይችላሉ? ከዚህ ቀደምም እንደዚህ አይነቶችን ስራ ሲሰሩ የነበሩት ሰዎች ኦልሬዲ እዛ እነሱ ጋር ስለሆኑ ያሉት እነማ እዛ አሉ? ምን አይነት ቅድመ ዝግጅት ማድረግ ያስፈልገናል? የትኞቹን የሚዲያ ተቋማት ታርጌት ሊያደርጓቸው ይችላሉ? ለምን የሚለውን ስራ ቅድመ ዝግጅት ስራ በማድረግ እና እሱን በማጥናት አስፈላጊ ዝግጅት አድርገን ምንም አይነት ጥቃት ወይም አፈና ሳያደርሱ ለማስቀረት ተችሏል ማለት ነው። ብዙ ቴክኒካል ነገሮች አሉት። ኢቭን እነሱ የማያውቋቸው ጭምር እኛ የሰራናቸው በጣም በርካታ ስራዎች አሉ። ሞክረዋል። የተለያዩ ሲስተሞችን እንዳደረጉ አሁን ጦርነቱም ከማነው ይሄ ህግ የማስከበር ስራውን ከተጠናቀቀው በኋላ ያገኘናቸው መረጃዎች የሚያመለክቱት ሚዲያዎቻችንና እዚህ ያሉ የሚዲያ ተቋማትን ጭምር ለመምታትና ምንም አይነት የሚዲያ የኮሙኒኬሽን ስራ እንዳይኖር ለማድረግ ትልቅ ስራ ሲሰሩ እንደነበረ አሁን ከህግ ማስከበሩ ተግባር በኋላ ያገኘናቸው መረጃዎች ያመለክታሉ። ነገር ግን እኛ ቀድመን ዝግጅት አድርገን ስለነበረ ሙከራዎች አድርገዋል ግን ሳይሳካላቸው ቀርተዋል ማለት ነው። ሌላው ከዚህ ቀደም ግልጽ ባልሆነ መንገድ ለአንበጣ መከላከያ በሚል ወደ ትግራይ ክልል ሊገባ ስለነበረ ድሮን የተመለከተ ጉዳይ ምናልባት ቀደም ባለው መረጃ የተጠቀሱት የማህበራዊ ድረገጽ ላይ የተማሩ ሰዎችም ሊሆኑ ይችላሉ ሲጮህ የነበረ መረጃ ነበረ። ትግራይ ክልል ላይ እንዳይገባ ስለተደረገ የአንበጣ መከላከያ ድሮን፣ በዚህ ድሮን በተመለከተ ምን አዲስ መረጃ አለ? እንግዲህ ከዚህ ቀደም እኛ እንደገለጽ ነው ድሮኑ አስፈላጊውን የሆኑ የደህንነት መረጃዎችን ያሟላ ድሮን አልነበረም። የኛም ስጋት መላምታችንም ግምታችንም ይሄ ጦርነት ይመጣል ብለን ባናስብም እንኳን ባንገምትም እንኳን ለተመሳሳይ ግን ለሌላ ኩይ ተግባራት ሊጠቀሙበት እንደሚችሉ እርግጠኛ ነበር። ስለዚህ ያንን ታሳቢ በማድረግ ይሄ ድሮን ለማንኛውም ማህበረሰብ ደህንነቱ ያልተረጋገጠ መሳሪያ የቴክኖሎጂ ውጤት ስለሆነ ይህንን መሳሪያ ይህንን ድሮን መልቀቅ የለብንም ብለን ተይዞ ነበር የቆየ። ኋላ ላይ ግን ያው ለዚህ ተግባር ሊጠቀሙበት እንደነበረ አመላካች መረጃዎች አሉ ማለት ነው። ይህንን በማድረጋችን ያው አሁን ውጤቱ ጥሩ ሆኗል ማለት ነው። ቢያንስ ሊደርስ የነበረውን ስንትን ቀንሰናል ማለት ነው። መልካም። ዶክተር ሹመቴ ግዛው የኢንፎርሜሽን መረብ ደህንነት ኤጀንሲ ዋና ዳይሬክተር፣ እዚህ ድረስ መጥተው ለሰጡን መረጃ እናመሰግናለን። መልካም ምሽት። እኔም አመሰግናለሁ።